ያላቸው ስፍራ ሁሉ የዘይቱን ዱቄቱ ለደካሞች ለሌላቸው የቀበሌውን ቤቱ እየደጎመች እየሰጠች ብዙ ሰርታ አያሌ የበላውም የተበላውም የገባትም የተገባውም በምሬት ረግማት አብያለ አይ ቀበሌ አይ ቀበሌ መንገድ ሰርታ መቀናጫ ጎዳና ፈጥራ መግቢያ መውጫ ሜዳ ሰርታ መጫወቻ መራገጫ ወንበር ሰርታ መገምገሚያ መሰደቢያ መቀጫ ፍቅረኛሞችን ጠርታ በቃል ኪዳን የምትድር ያልተስማሙትን አግባብታ በህግ ወንበር የምታባጣ ለልጆችም የምትሰጥ የልጅ ቀን የምታውቁ የልጅት ቀን የምታውቁች ነበረች የቅርብ ጌት ዘመን ጥሯት የማታረች ታዲያ ሰርቲፊኬት ብላ ሳትንቅ ቀለም ብላ ሳታጥላላ ዲፕሎማ ብላ ሳትጭር ዲግሪ ብላ ሳታብላላ በስራ ልምድ አበልጽጋ በስልጣን ማንባ አሳድጋ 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 መመስገን ሲበገባት ክብርና ሽልማት ቤቷ እየበላ ውጭ ሞቷል የሚያማት የሚያማርራት ባሪያ ሆነ አገልግላ ሁሉንም እንዴሎኔ ያም ተለስቶ ያም ተጽፎ ይላታል አይቀበሌ አይቀበሌ።